ናስ ብላን ብላ ብላን ባይ ኮነ ንሰርሕ ኣነስ ማይሰት እየ ትሰርሕ ኖ እንታይ ዳ ናይ ካርቴሊና ወይ ዝኾነ ሰርቲፊኬት ወይ ዝኾነ ገሌ ወይ ዝኾነ ኣይትሽልሙና እንዲኹም ዳ ኣዱብሊና ኣውሮፓ ንፅ ስዊድን አንድ ሚሊዮን አንዳንድ ምርጥ ተጋሩ አላችሁ። ደግሞ ምርጥ ትግሬዎች ብትባሉ ተጋሩ እንኳን አላችሁ። ምርጥ ትግሬ እየተባላችሁ የምትጠሩት ምርጥ ጥሬ ናችሁ እናንተ ትግሬ ሳቱ ጠዋሌቲን አቡነ ጂሰቅ ጡስጡስ ጡመክ አቡክ ሰቅነክ ኣይትሽልሙና እንዲኹም ዳ ገለ ወይ ዝኾነ ኣይትሽልሙና እንዲኹም ዳ ገለ ወይ ዝኾነ ኣይትሽልሙና እንዲኹም ዳ ህዝቢ ትግራይ ብምሉእ ዘዋረድክዮን ዝጨፍጨፍክዮን ሓሳዊት። ስለዚ ሕጂ ከዓ ንህዝቢ ትግራይ ከተዳናግሪ ካብ ህዝቢ ትግራይ ገንዘብ ክትእክቢ ኖ ኣይንፈቅድን። ራይ ፀገም የለን ዋላ ነቶም ዓጋመ ስድራ ቤተይ ኣቶም ዓጋመ ስድራ ቤተይ ኣቶም ኣለኹም ዲኦም ዓጋመ ስድራ ቤተይ ስደድለይ ዋጓ ሓፍተ ደፊእኒ እቶም ዓጋመ ስድራ ቤተይ እዮም ኣለኹም ኣነ ክሰደልኪ ኣዲ ኣድረስ ስደድለይ ምስላል ዋይ ኮንታክት ግበርኒ ብዋትሳብ ብፌስቡክ ስምዑ እንዳ ተኸታተልትና ክነግረኩም ኣይ ሽልሙና እንዲኹም ዳ ዝኾነ ሽልማት ሲ ካባኻትኩም ሲ ካብዞም ኣብ ሚድያ ንነጥፍ ብፖለቲካ ይኹን ብገለሲ ሳፖርቲ ትገብሩና እንዲኹም ዳ ኣንድ ሚሊዮን ኣንዳንድ ምርጥ ተጋሩ ኣላችሁ። ደግሞ ምርጥ ትክሬዎች ብትባሉ ተጋሩ እንኳን አላችሁ። ምርጥ ትግሬ እየተባላችሁ የምትጠሩት ምርጥ ጥሬ ናችሁ እናንተ ትግሬ ሳቱ ጠዋሌቲን አቡነ ጂሰቅ ጡስጡስ ጢቅመክ አቡክ ሸቅነክ ስቆጣ አረበኛ ቀላቅላል ኢሪን አል ጡስጡስ ኩሚያኪ ቶም ዓጋመ ስድራ ቤት እዮም ኣለኹም ኣነ ክሰደልኪ ኣዲ ኣድረስ ስደድለይ ምስላል ዋይ ኮንታክት ግበርኒ ብዋትሳብ ብፌስቡክ ድሕር ናይ ብሓቂ ግድስቲ ኮይንኪ ፌስቡክ ይ ኣብቲ ኣዱብሊናሃይ ኣነ ምፅላል የበል ንክሰደልኪ ኣድራሻ ጋሒ ኢሎም መን እዮም ጋሕ ድብሉ ዓጋመ ስድራይ ዳ ክሰድለይ ንፈረቃ ናብ ርእሶም ከማንፀርኒ መን ዓጋመ ኣይ 200 ኢሮ ክሰደልኪ ዋይ ኣታክታት ዘረና ተወዳእና ኣብዚ ዶይ ትሰድለይ ዳ ሓረ እዋይ ክራስንኮዝ እዮም ወይ ህዝብና ኮደይ መዓረ ህዝብና ኮደ ህዝብና ኮም ራሲ ኣብዚ ኒ ኣሎ ኣብዚ ሰድዎ ኣሎ ራእዮ ኣብዚ ሕጂ ግዜ ኣነ ብገንዘብ ይፃወት ትግራዋይ ሆይ ንቃ። ገንዘብ ማዋጣት ካለብህ ለተቸገረው ለተራበው ወገንህ እንጂ ለብር ብሎ ለጭሁልህ አይደለም። ሰብአዊነት ብድርም አይደለም። ከራበው ለጠገባ አዝናለሁ አለ ያገሬ ሰው። ዘመኑ ተበላሽቷል። ሰብአዊነት ብድር ሆኗል። መልካምም መጥፎም ለማድረግ ብር መጠየቅ ልምድ ሆኖ ቀርቷል። ሰው ከህሊናው ከተጣላ ቆየ። በሰው ችግር ገንዘብ መሰብሰብ እንደ ዘመናዊነት ተቆጥሯል። እድሜ ለጎፈንድሚ። ሰብአዊነት ተሰማኝ ብለው ለተጎዳ ወገን ከጮሁ በኋላ ዞር ብለው ለሰብአዊነት ላሰማሁት ድምፅ ክፍያ ይገባኛል የሚሉ የአእምሮ ስንኩላኖች ተፈጥረዋል። ዛሬ እጅግ ስላስገረመኝ አንድ ነገር ላጫውታችሁ። በትግራይ በተነሳው ግጭት ጥቂት ስለ ሰብአዊነት እውቀት ያላቸው ትግራይ ላይ የሚደርሰው ግፍ ሊቆም ይገባዋል ብለው ለተቸገረው ህዝብ ድምፅ ሲሆኑ ነበር። ስለ ሰብአዊነታቸው ክፍያችን የተጋሩ ደስታ ነው ብለው የሚያምኑ
የተከበሩ የሰው ልጆችም ናቸው። አንዳንድ አስመሳይ ሰዎች ደግሞ ሰባዊነት ብድር ነው ለጮኩበት ብር ይከፈለኝ ብለው ጎፈንድም ይከፍተው ተጋሩን ያስቸገሩ ነው። አስተውሉ፣ ይህ ድርጊት ለገንዘብ እንጂ ለሰባዊነት የተጮኸ ጩኸት አይደለም። አዱ ትባላለች። ከጥቂት አመታት በፊት የትግሬን ደም አፍሰን መጠጣት አለብን ያለች የአረመኔም የጭካኔም ወሬ ስታወራ ነበር። አሁን ይሄን ለምን አለች ሳይሆን ሰው ሊለወጥ ይችላል። ነገሩ ግን የሴትዮዋን መሰሪነት ስለሚያሳይ ነው። ደሙን እንጠጣዋለን ከሚል ወደ ደሜ ይፍሰስል ለመቀየር የፈጀባት ጊዜ ግን ጠርጥር ከገንፎ ማይጠፋም ስንጥር እንድንል ያስገድደናል። አዱ ስለ ብር እምነቷን ቀይራለች። ስለ ብር ሰው ዘልፋለች። ስለ ብር ማንነቷን ሸጣለች። ከወራት በፊት ለትግራይ ድምጽ ለመሆን አደባባይ እስከ መውጣትም ደርሳለች። ስለ ትግራይ ብዙ ቪዲዮዎች ሰርታለች፣ ታግላለች። ግን የታገለችው ለሰባዊነት ሳይሆን ለብር እንደሆነ አሁን ላይ በምታረገው ነገር ታዝበናታል። አዱን ለመርዳት ያሰባችሁ አሁንም በመርዳት ላይ ያላችሁ ሰዎች ጥያቄ ልንጠይቃችሁ እንፈልጋለን። ለምን አዱን ትረዳላችሁ? ለትግራይ በምታደርገው ትግል ጉዳት ደርሶባታል? ከስራ ተባራለች? ተርባለች? ተጠምታለች? የምትኖርበት ሀገር እኮ ባሰራም የሚከፈልበት ሀገር ነው። በትግራይ ግፍና ሰቆቃ ላይ ተንጠልጥሎ ለመክበር የወደደን ሰው መርዳት ተጋሩን የመዝለፍ ያህል ነው። አስተውሉ፣ የተደላደለ ኑሮ የምትኖርን ሴት የተቀናጣ ህይወት መኖር አለባት እያላችሁ መሆኑን እሷን በመርዳት ላይ ያላችሁ ሰዎች ፈጽሞ ስለ ሰባዊነት እውቀት እንደሌላችሁ ነው የተረዳሁት። ሰባዊነት ብድር አይደለም። ሰባዊነት ሰውነት ማለት ነው። በየትኛውም መስፈርት እሷን መርዳት ትክክል ሊሆን አይችልም። ተጋሩ ሆይ አስተውል። መርዳት ካለብህ በየአረብ ሀገሩ በበረሃ የወደቁ እልፍ አላፍ ትግራዋይ አሉ። ሀገራቸው ከመግባት በረሃን መርጠው በውሃ ጥምና በረሃብ የሚሰቃዩ ሀገራቸው እንዳይገቡ የአብይ መንግስት አሸባሪ ብሎ ወደ ሞት ስለሚሸኛቸው የሚገቡበት አጥተው እንደ ወገን አልባ በረሃ ለበረሃ የሚንከራተቱ ወንድሞቻችሁ አሉ። እነሱን አስቡ። መርዳት ካለባችሁ እነዚህም ብታግዙ ጽድቅም ደስታም ነው። ነገር ግን ዞሮ የሚያዋርድህን መርዳት መጨረሻው ጸጸት ነውና እናም ይታሰብበት እላለሁ። የአያጅቦ ኮሚቴ አባል የሆነው ከአረብ አገር ሆኖ አያጅቦ ለትግራይ ሲጮ ራሱን አደጋ ላይ ጥሎ በ1500 ብር ደሞዝ እየሰራ እርዱኝ ሳይል መንግስት እየከፈላት የምትኖር ሀገር ላይ ቁጭ ብላ አዱ እርዱኝ ማለቷ የሚያስተዛዝብ ነው። መርዳት ያለባችሁን ብቻ እርዱ። አብዚ ሕጂ ግዜ ይብለካሉ። አብዚ ሕጂ ግዜ አነ ብገንዘብ ይጻወት።